አናስተለኝ እንደምናላችሁ ክብራትና ክብራን ተመልካቻችን ወደ ሰዓቱ የስፖርት ዜናዎች እናልፋለን በ19 ኛ ሳምንት ቤቲንግ የኢትዮጵያ ፕሪምየር ሊግ ትላንት በተደረጉ ጨዋታዎች ባህርዳር ከተማና ሀዲያ ውሳና ተጋጣሚዎቻቸውን አሸንፈዋል ዛሬ የሊጉ መሪ ቅዱስ ጊዮርጊስ ከአዳማ ከተማ ጋር ሲጫወት ወራጅ ቀጠና ላይ የሚገኙት ለገጣፉ ለገዳዲና ኢትዮ ኤሌክትሪክ የሚያደርጉት ጨዋታ ይጠበቃል አንዷ አለም ቡታ ተጨማሪ አለው ለውጤት መጎምጀቱ ከአሰልጣኙ ጋር እንዲለያያደረገው አሰልጣኝ ዮርዳኖስ አባይን አሰናብቶም በምትኩ አስራት አባ ድሬድዋ ከተማ አዲሱ አሰልጣኝ በመጀመሪያ ጨዋታው ግን ድል አልቀናውም በቤትኪን ኢትዮጵያ ፕሪምየር ሊግ ድሬድዋንና ባህር ዳር ከተማን ያገናኘው የ19 ሳምንት መርሃ ግብር በጣና ሞገዶቹ የሶስት ለአንድ አሸናፊነት ተደምድሟልና በአሰልጣኝ ደጋረገ ይግዛው ስር ለሻምፒዮንነት እየተፎካከር የሚገኘው ባህር ዳር ከተማ ተጋጣሚውን ሶስት ለአንድ ረቷል የጨዋታው ልዩነት ፈጣሪ ሆኖ የዋለው ደግሞ ሀብታሙ ታደሰ ነው 15ኛው ና 45ኛው ደቂቃ ላይ ሁለት ግቦችን ለባህር ዳር ማስቆጠሩን ተከትሎ አርባ ዘጠነኛው ደቂቃ ላይ ቢንያም ጌታቸው ለድሬዳዋ ግብ ያስመዘገበ ሲሆን ዱሬሳ ሹቢሳ 81 ኛው ደቂቃ ላይ የጣና ሞገዶቹን የግብ መጠን ሶስት አድርሶ ፍልሚያው በባህር ዳር ከተማ ድል አድራጊነት ተጠናቋል ባህር ዳሮች በግብ ሙከራ ደረጃ ብልጫ የነበራቸው ሲሆን በኳስ ቁጥጥር ላይ ግን ሁለቱ ቡድኖች ተመጣጣኝ የሚባል እንቅስቃሴን አሳይተዋል ስለ ዋንጫው ፉክክር የተጠየቁት የባህር ዳሩ አሰልጣኝ ደጋረገ ይግዛው ስለ ዋንጫ የምናወራበት ጊዜ ላይ አንገኝም ብለዋል የድሬዳው አሰልጣኝ አስራት አባተ በበኩላቸው የግብድሎችን ከመጠቀምና ከመከላከል አኳያ ክፍተቶች አሉብን ሲሉ ተናግረዋል ውጤቱን ተከትሎ ባህር ዳር ከተማ በሊጉ የደረጃ ሰንጥረዥ በ39 ጥብ በ18 ንጹህ ግቦች ሁለተኛ ላይ ሲቀመጥ ድሬዎች በአንጻሩ በ24 ነጥብና በአንድ የግብዳ ዘጠነኛ ላይ ሰፍረዋል እንደገና ሌላ ኳስ መኮንን መርደቂው ሰውንም ኳሱን አዳረው De grâce à la pouce! Ascoute la route! Ascoute la route! ሌላኛው የ19ጠነኛ ሳምንት የኢትዮጵያ ፕሪምየር ሊግ የትናንት መርሃ ግብር ሀዲያ ሆሳአናን አርባ ምንጭ ከተማን ያገናኘ ሲሆን በሀዲያው ክለብ ሁለት ለዜሮ አሸናፊነት ተቋጭቷል ከሰሞኑ በድሬዳዋ ከተማ ሽንፈት የደረሰበት ሀዲያ ሆሳአና ወደ ድል በተመለሰበት ጨዋታ ላይ የድል ግቦቹን ፍቅረ ኢየሱስ ተወልደ ብርሃንና ጸጋይ ብርሃኑ አስገኝተዋል ቡድኖ እስካሁን በውድድር ዓመቱ ባደረጋቸው 19 የሊግ ጨዋታዎች በሰባት አሸንፎ በስድስት አቻወጥቶ በስድስቱ ደግሞ እጅ ሰጥቷል 17 ግብ ተጋጣሚዎቹ ላይ ያስቆጠረ ሲሆን አስራ 13 ግቦች ደግሞ አስተናግዷል በደረጃ ሰንጠረዡም በ ሰባት ነጥቦችና በአራት ንጹህ ግቦች አምስተኛ ላይ ተቀምጧል አዘዎቹ አርባ ምንጭ ከተማዎች በበኩላቸው የትናንቱን ጨምሮ ባድረጓቸው የመጨረሻ አምስት ጨዋታዎች ማሸነፍ የቻሉት በአንዱ ብቻ ነው ሁለት ጊዜያቻ ሲወጡ በተቀሩት ሁለቱ ደግሞ ሽንፈትን ተጎንጭተዋል በሊጉ የደረጃ ሰንጠረዥ 21 ነጥብ አስመዝግበውም በአራት የግብዳ 12ተኛ ላይ ተገኝተዋል ሊጉ ዛሬም ሲቀጥል ቀን 9 ሰዓት ላይ በወራጅ ቀጠና ውስጥ እየዳከሩ የሚገኙት ለገጣፎ ለገዳዲና ኢትዮ ኤሌክትሪክ ይገናኛሉ። በአሰልጣኝ ሰማርያም ወልደ ጊዮርጊስ የሚመራው ለገጣፎ ለገዳዲ በሊጉ ግርጌ ላይ ሲገኝ 9.33 የግብዳ አስመዝግቦ ነው። ተጋጣሚው ኢትዮ ኤሌክትሪክ በበኩሉ 11 የግብዳ ኖሮበት በእኩል ዘ9ኝ 15 ኛ ላይ ሰፍሯል። የዛሬው ጨዋታ በአሰልጣኝ ገዛህኝ ከተማ ለሚሰለጥነው ኢትዮ ሆነ በውድድር ዓመቱ ሁለት ጨዋታ ብቻ ላሸነፈው ለገጣፎ ለገዳዲ የተለየ አንደምታ ይኖረዋል። ውጤት ከማስመዝገብ አኳያ ሌላኛው የዛሬ መራሃ ግብር ምሽት 12 ሰዓት ላይ የሚጀምር ሲሆን ሊጉን በ በ ነጥብ እና በ26 ንጹህ ግቦች የሚመራው ቅዱስ ጊዮርጊስ በ24 ነጥ8ኛ ስፍራ ላይ ከተቀመጠው አዳማ ከተማ ጋር ይፋለማል ፈረሰኞቹ ቅዱስ ጊዮርጊሶች ባደረጓቸው የመጨረሻ አምስት ጨዋታዎች ከሰሞኑ ከሲዳማ ቡና ጋር አንዳቻ ከመለያየታቸው ውጪ በተቀሩት አሸንፈዋል አዳማ ከተማ በአንጻሩ ከተከታታይ ሶስት ድሎች በኋላ በ18ኛው ሳምንት የቤኪንግ ኢትዮጵያ ፕሪምየር ሊግ በሐዋሳ ከተማ 2ለ0 መሸነፉ አይዘነጋም አሰልጣኝ ውበቱ አባተ ከኢትዮጵያ ብሔራዊ ቡድን ጋር በይፋ ተለያዩ ከሁለት ዓመታት በላይ ብሔራዊ ቡድኑን የመሩት አሰልጣኝ ውበቱ አባተ ቡድኑን የአፍሪካ ዋንጫና የቻን ተሳታፊ ማድረጋቸው ይታወሳል ነጻነት ነጫን ያለው ተጨማሪ አለው በዚህ ደረጃ ፕሬስ ካደረጓችሁ የሚያዋጣው ነገር ምንድ ነው ከእነሱ ጀርባ ያለውን ስፔስ መፈለግ ነው በኢትዮጵያ ብሔራዊ ቡድን የእግር ኳስ ጉዞ ጥሩ ታሪክ መስራት ከቻሉት መካከል አንዱ መሆን የቻሉት አሰልጣኝ ውበት ብሔራዊ ቡድኑን ለሁለት ዓመት ተኩል ከመሩ በኋላም በይፋ ከቡድኑ ጋር ተለያይተዋል ኢትዮጵያ የ31 ዓመታትን ታሪክ ቀንሳ በ8 ዓመታት ልዩነት ወደ አፍሪካ ዋንጫ እንድትመለስ የራሳቸውን ሚና የተወጡት አሰልጣኝ ውበት ብሔራዊ ቡድኑ በካፍ ሻምፒዮንሺፕ እንዲሳተፍ ካደረጉት ሶስት አሰልጣኞች መካከልም አንዱ ናቸው ብሔራዊ ቡድኑን ከተረከቡ በኋላ በመጀመሪያ ጨዋታቸው ዛምቢያን በ ወዳጅነት የገጠሙት አሰልጣኙ ሶስት ለሁለት በሆነ ውጤት በመሸነፍ አህዱ ብለው የጀመሩ ሲሆን በመጨረሻ ጨዋታቸውን በአፍሪካ ዋንጫ ማጣሪያ በጊኒ ለ ለሁለት በምረታት አጠናቀዋል። በነኚ የሁለት ዓመታት ተኩል ጉዞም ሴካፋን ሳይጨምር በአጠቃላይ 35 ጨዋታዎችን ያከናወኑት አሰልጣኙ አስሩን አሸንፈው በአስር ዋቻ ሲለያዩ በቀሪ 15 ጨዋታዎች ደግሞ ለሽንፈት ተዳርገዋል ይሁንና የኢትዮጵያ ብሔራዊ ቡድን ራሱ መስርተው ከጠፋበት ወደ አፍሪካ ዋንጫ መድረክ እንዲመለስ የራሳቸውን ሚና ተበትተዋል ኢንስትራክተር አብርሃም ምብራቱ አይቬሪ ኮስትን ሁለት ለአንድ በማሸነፍ ያስጀመሩትን መልካም መንገድ ያስቀጠሉት አሰልጣኝ ውበት ዋባተ በኒጀር አንድ ለባዶ ተረተው በመልስ ጨዋታ ሶስት ለባዶ ካሸነፉ በኋላም ማዳገስካርን አራት ለባዶ በመርታት የኒጀርን የመጨረሻ ውጤት በመጠባበቅ ኢትዮጵያ ከስምንት ዓመታት በኋላ በአፍሪካ መድረክ እንድትገኝ አድርገዋል በአፍሪካ ዋንጫው ጉዞም አሰልጣኙ በምድቡ አንድም ጨዋታ ሳያሸንፉ በአንዱ ነጥብ በመጋራት በአንድ ነጥብና በአራት የግብዳ ከውድድሩ ውጪ ሆኗል ኢትዮጵያን ለቻን አፍሪካ ዋንጫ ካበቁት ከኢንስትራክተር ሰውነት ብሻውና ከዮሐንስ ሳለ በመቀጠል የነን ታሪክ የተጋሩት አሰልጣኝ ውበት ዋባተም በዚህ ውድድር ጉዞም ከሩዋንዳ ጋር አቻ ከመውጣት ውጪ በቀሪ ጨዋታዎች በመረታት ከምድቡ ማለፍ አልቻሉም በአፍሪካ ዋንጫ ማጣሪያ ግብፅን ሳይጠበቅ ሁለት ለባዶ በመርታት ለኢትዮጵያ ህዝብ ከፍተኛ ደስታን ለቡድኑ ደግሞ ከፍተኛ መነቃቃትን የፈጠሩት አሰልጣኙ በቅርቡ በተካሄዱ የማጣሪያ ጨዋታዎች ግን ተከታታይ በጊኒ በማስተናገድ ውጤት ርቋቸዋል ይህንን ተከትሎም ከፌዴሬሽኑ ጋር የተወያዩት አሰልጣኙ ቀሪ የሁለት ዓመት ውልይ ያላቸው በስምምነት ለመለያየት በክተዋል ምንም እንኳን የጠበበ ድል ቢሆንም የኢትዮጵያ ብሔራዊ ቡድን በቀጣይ የአፍሪካ ዋንጫ ማጣሪያ ከማላዊና ከግብፅ ጋር የሚያከናውን ሲሆን ቡድኑ በቀጣይ በሀገር ውስጥ ወይስ በውጭ አሰልጣኝ እየተመራ ወሳኞቹን መርሃ ግብር ሊያከናውን ይችላል የሚለው ይጠብቃል ብሔራዊ ቡድኑ ከመንግስቱ ወርቁ በኋላ 18 አሰልጣ አሰልጣኞችን ያፈራረቀ ሲሆን ከውጭ አሰልጣኞች ቶም ሴንትፊት፣ ዲጎ ጋርዚያቶ እና ማሪያኖ ባሪቶ ተጠቃሾች ናቸው ከውጭ በ31ኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ዛሬ ሰባት ጨዋ